እኛ እየጠበቅነ ያለ ነው አሁን እነዚህ ነጥቦች እነዚህ የተነጋገር ነው ነገሮች ሁሉ መንግስት ጋር ደርሶ ወይም ደግሞ ጠቅላይ ሚኒስትሩ ጋር ደርሶ እንደ ሌሎቹ ተፎካካሪ ፓርቲ በውጭ የሚገኙ ተፎካካሪ ፓርቲዎች እየተደረገ እኛም የእንጀራ ልጅ አይደለንም እኛም በሀገራዊ ጉዳይ በኢትዮጵያዊነትችን አገራዊ ጉዳይ ስንሰራ ነው የግል ስራ ስንሰራ ወይም ሌላ ነገር ስናደረግ አይደለም የመጣ ነው በኢትዮጵያዊነት እና በሀገርነት ሳይሆን አገርን በማስቀደም መስዋትነት የከፈሉ ብዙ ወንድሞቻችን አሉ እኛ በህይወት ያለ ነው ያንን ለማስቀጠል ነው ወደ ሀገር ቤት የገባ ነው ስለዚህ ያንን ለማስቀጠል እንዲቻል መንግስት አይቶ ይህንን ጉዳያችን ከግንዛቤ ውስጥ በማስገባት ለሌሎቹ ተፎካካሪ ፓርቲዎች በውጭ የሚገኙ ፖለቲካ ፓርቲዎች እየተደረገው ለእኛም እንዲደረግ እንዲደረግም ይገባል እና እኛ ዝም ብለን ከምንም ተነስተን ሳይሆን ከስምምነቱ ነው ስምምነትም እኮ የሌላቸው ተደርጎላቸዋል እኛ ስምምነት አለን ስለዚህ በዚህ መሰረት ምርጫው እንዲካሄድ የተደረገው ውሳኔ እኛ ተቃውመን ነበረ ለምን የለውጥ ኃይሉ ኖርማል በሆነ ጠገግ አይደለም ወደ ስልጣን የመጣው የነበረውም ህገ መንግስትም ቢሆን አሁን በተፎካካሪነት እየተንቀሳቀሱ ያሉ ድርጅቶች በሀገር ቤት እንዲንቀሳቀሱ አልፈቀድም ኢቭን ተፈራርመን ያለ ነው እንኳን በንጥልጥል ነበር ያለ ነው ስለዚህ ሁሉ እንዲገባ በሀገር ቤት ገብቶ በጠረጴዛ ዙሪያ ችግሮቹን እንዲፈታ ና ሁለንተናዊ እንቅስቃሴ ሰላማዊ በሆነ መልክ እንዲንቀሳቀስ ያደረገ የለውጥ ኃይሉ ነው ስለዚህ የለውጥ ኃይሉ ከመጣ በኋላ መጀመሪያ የሀገሪቷን አንድነትና ሏላውነት ማስከበር ነው ትልቁ ግዴታ ሁለተኛ ደግሞ ውጭ ቆይቶ የገቡትን ዜጎች ማቋቋምና በየቦታቸው ማስገባት ነው በሶስተኛ ደረጃ ደግሞ ማህበራዊ ደህንነታቸውን ማስጠበቅ ነው ህዝቡን ጨምሩ በሶስተኛ ደረጃ ደግሞ የሀገሪቷን ሏላዊ ክልሎች እና ዳር ድንበሮች ማስከበርና የዜጎች አንጻራዊ መብቶችና ግዴታዎች እንደተጠበቁ ሆኖ ህዝብ ውሎ የሚገባበት አድሮ እንደገና ለስራ ተነስቶ የሚሄድበት ሰላማዊ ሁኔታ መኖር አለበት ተፈራርመን ተስማምተን ነው የገባ ነው እና በስምምነት ነው የገባ ነው በጥሪ አይደለም ወይም ደግሞ ተስማምተን ነው ገ በጥሪ የገባውና ተስማምቶ በሰነድ የገባው ይለያያል እና ተስማምተን የገባ ነው ወደ ጎን ትተን በጥሪ የገቡት የተለያየ ሁኔታዎች እየተደረገ ነው ሌሎቹ የተደረገ ለምን ተደረገ ለማለት አይደለም እና የተደረገው እንግዲህ መንግስት ነው መንግስት የሁሉም ነው የነሱም የእኛም መንግስት ነው እኛ ደግሞ ለለውጡ በማንኛውም ቦታ በየተኛውም ቦታ እስከ መጨረሻው ድረስ ከጎኑ የቆምንና ለወደፊትም የምንቆም ነን በኢትዮጵያዊነት ዙሪያ የሚሰራ ስለሆነ አላማችንም ስለሆነ ከለውጡ እኛ አንድም ደቂቃ ልንለይ አንፈልግም ለውጡን እንፈልጋለን በለውጡ ነው ቆመን የምንሄደው በለውጡ ነው አሁን እዚህ ሚዲያ መተን መናገር ያቻል ነው ይሄ ለውጥ ባይኖር ኖረ እኮ እኛ መምጣትም አንችልም እዚህ መኖርም አንችልምና ለውጡ እንደግፋለን በለውጡ ዙሪያ ያለው ስተቶች አንዳንድ ስተቶች አሉ እነዚ የሚታረሙበትን መንገድ መንግስት እንደ መንግስት እንዲያየንና የእኛን ጉዳይ ትኩረት እንዲያደርግ በዚህ አጋጣሚ ላሳስብ እወጣለሁ በእነዚህ ጭቅጭቆች ምክንያት በእነዚህ በመፈናቀሎች ምክንያት መጠለያዎች በለሉባቸው አይነት ሁኔታዎች እንዴት ምርጫዎች ማካሄድ ይቻላል ለውጥ እስከተባለ ድረስ ጠገጉን የተከተለ ሳይሆን አገሪቷ ከማፍረስ የሚያድን ለውጥ እስከሆነ ድረስ ስር ነቀል ለውጥ መሆን አለበት ለችግሮች መንሴ የነበሩ ነገሮች ምላሽ ማሰጠት አለበት ስለዚህ ኮረናው መጣ እንጂ ከኮረና በፊት የምርጫው ጊዜ በደንቡ መሰረት መጠበቅ አልነበርበት ምክንያቱም በደንቡ መሰረት ቢሆን ኖሮ ሀይለማርያም የራሱን ጊዜ ጨርሶ ነበር ሌላ ምርጫ መካሄድ የነበረበት ስለዚህ ሀይለ የወረደው ጊዜውን ሳይጨርስ ነው ስለዚህ በዚህ አይነት ሁኔታ ለውጥ ሲባል ከነበረው ኖርማል እንቅስቃሴ ወደ ነውጥ የሚዞር ስለነበረ እና በዚህም ምክንያት ደግሞ የተለያዩ ዜጎቻችን በመፈናቀላቸው ምክንያት ለውጡም የማይደግፉ ሀይሎች ደግሞ እጅ ከተው እንደገና ደግሞ የኢትዮጵያ ደመኛ ጠላቶች ይህን ምክንያት አድርገው የኢትዮጵያን ለላውነትና አንድነት በአደጋ ውስጥ የሚጥሉበት ሁኔታ ስለነበረ ምርጫው መካሄድ የለበትም የሚል ሞሽን አንስተን ነበር ሌላም ቡድን እንደዛው አንስተው በጋራ ምክር ቤት በተካሄደው ስብሰባ የገዢው ፓርቲ ጨምሮ አ ለስድስት ምርጫ መራዘም አለበት አሁን እየታዩ ያሉ ችግሮች መስተካከል አለባቸው የምል አቋም ነበርን ያ ሆነው እንግዲህ ይህ ኮሮና አስከፊ ቢሆንም ኢትዮጵያን ለማዳን የመጣ ነው ለምን ለውጥ ሲባል አብሮ መከናወን ያለባቸው ነገሮች አሉ የሽግግር ወቅት ጊዜ መኖር አለበት ሽግግሩ ደግሞ ለለውጥ ሀይሉ ጊዜ ተሰቶት እንደገና ደግሞ ተፎካካሪ ፓርቲዎች ከለውጥ ኃይሉ ጋር የተመካከሩ የሀገሪቷን ዳር ድንበር ና ለዋላውነት የማስከበር ታሪካዊ ተልእኮ እንዲወጡ የሚል ሀሳብ ነበርን እኛ አንደኛ ሁሉንም ብሔረሰቦች እናከብራለን የሁሉንም አመለካከት እናከብራለን የድርጅታችን አቋም ነው ድርጅታችን ከሁሉም ብሔረና ብሔረሰቦች የተወጣጣ ነው በኛ ድርጅት ውስጥ ያለው ቅድም እንደጠቀስኩት እንደውም አንድ የድርጅቱ አደራዳሪ ከኦሮሞ ነው ሌሎቹም በጦሩ አዛዥ ውስጥ ያሉት የተለያየ ብሔረሰቦች ናቸው እኔም አሁን ለምሳሌ እንደምታየው ከሌላ ብሔረሰብ ነው ድርጅቱ ልቀመንበርም ከሌላ አካባቢ ነው ያ አይደለም የእኛ መስፈት በኢትዮጵያዊነት ነው እኛ ነው ማንኛውም በኢትዮጵያዊነት ከእኛ ጋር አብሮ መስራት ይችላል ግን ሌላውን ከፍ አድርጎ እኛን ዝቅ አደረገ ለማለት እኛ የምንችልበት የምንመዘንበት ነገር ሳይሆን ሌላ ድርጅቶች ለሌሎቹ የታየ እይታ በእኛ ላይም እንዲኖር ይገባል እና ልንታይ ይገባል እኛ ለ ሰባት ዓመት በሰው ሀገር ቆይተን በ ሰባት ዓመት በትግል ቆይተን የኢትዮጵያ አንድነት ይዘን ነው የገባ የሰላም ዘንባባ ይዘን ነው የገባ ነው ጦር ይዘን አይደለም ወይም መሳሪያ ይዘን አይደለም መሳሪያ ያስቀምጠን የሰላም ዘንባባ ይዘን ነው የገባ ነው እሱ ከግንዛቤ ውስጥ መግባት አለበት ሰላም ዘንባባ ይዞ የገባና ጦር ይዞ የገባ አንድ ነው እ የእኛ ጦር እ የተኛው ቦታ ነው ጥይት የተኮሰው የተኛ ቦታ ነው ችግር የፈጠረው ችግር መፍጠር አለብን ጦር መሳሪያ ይዘን መግባት አለብን እኛ የሰላም ዘንባባ ይዘን ነው የገባ ነው መንግስት የሰላም ዘመባይ ዘንብ በኢትዮጵያ አንድነት ዙሪያ የገባ ነው ማየት አለብን ይህ ስላለ በዚህ ዙሪያ ሊታይ ይገባል ሰላምን ለማስተናገድ መንግስት ደፋ ቀና እያለ ስለሆነ እኛም የዛ አካል ስለሆንን እኛም ከዛ ጋር እንድንታይ ያስፈልጋል እንግዲህ በመጨረሻ ላይ ያለን ሀሳብ ምንድን ነው የእኛ ጉዳይ በጠቅላይ ሚኒስቴር ቢሮ እና በመከላከያ ሚኒስትሩ ነው እኛ ብሔራዊ ድርጅት ነን እስካሁን የተደረገላቸው የብሔር ድርጅቶች ናቸው እኛ ደግሞ ተስፋ ያደረግ ነው ይህ የለውጥ አይሉ ለኢትዮጵያ አንድነትና ለዋላውነት እስከታገለ ድረስ የእኛም አቋም ለአንድ ሀገር ለአንድ ህዝብ ለአንድ ሰንደቃ ለአንድ የጋራ ድል የሚለውን መርሆ የተከተለ በመሆኑ በአላማ አንድነት ከሌላው ይልቅ ሊቀርበን ይችላል ብለን ያመንበት ጉዳይ ነበር ነገር ግን በጠቅላይ ሚኒስትሩ ዙሪያ ያሉ ሀይሎች የሚቀርቡላቸው አቤቱታዎች ወደ ተገቢ ቦታ የማድረስ ችግር አለባቸው ችግሩ ምን እንደሆነ አናቅም የፍላጎት ማነስ ይሁን ራሳቸውን የሚያውቁ አድሎ ይሁን ራሳቸውን የሚያውቁ እኔ እርግጠኛ ነኝ ጠቅላይ ሚኒስትሩን ባገኛቸው ኖሮ ጉዳዩ በተፈታ ነበር ነገር ግን ቅድም በጠቀስኳቸው መሰናክሎች ምክንያት ላገኛቸው ስላልቻልኩኝ አሁንም በዚህ ቴሌቪዥን ፕሮግራም ለማስተላለፍ የምንፈልገው የኢትዮጵያ ህዝብ ያንን ስምነት ስናደርግ ከ209 እስካሁን ድረስ እነዚህ ሰዎች ለሚለው ነገር ግልጽ የሆነ እይታ እንድኖራቸው አንዳንድም ደግሞ ግንቦት ሰባት እና አርበኞች የሚል የኛም የእኛም ድርጅት ከግንቦት ሰባት ጋር እንደተቀላቀለ ተደርጎ የምነዙሙ ዥንብሮች አሉ እነዚህን ሁሉ ለመቅረፍና እኛ ኤቪን ግንቦት ሰባት ተቀላቀልኩ ለሚለው እኛ እኛንን ማስረጃዎች ሁሉ አሉ ግን ያንን የሚያከራክር አይደለም ዋናው እያንዳንዱ የራሱ ህልውና ሊሆን ይችላል ለምን ፓርቲዎች መቋቋም ያለባቸው በርአይ ነው በስሜት አይደለም ስለዚህ በርአይ የሚንቀሳቀሱ ፓርቲዎች ለሀገርቷ ህልውና ሊበጅ የሚችለውን ረአያቸውን ለህዝብ የማስረዳት ታሪካዊ ተልኮ የራሳቸው ነው ስለዚህ በዚህ መሰረት እኛ ግን ያው እንደ መብታችን እንደ ግዴታችንም እንደ ዜግነታችንም መብታችን ስላልተጠበቀልን በጣም ተገፍተናል የምል ቅሬታ አለብን ይህንንም ቅሬታ ለጠቅላይ ሚኒስትሩ ጽህፈት ቤት ለወይዘሮ ደሚቱ በአድራሻ አቅርበናል መጋቢት ሰባት ስልክም ተሰጠን ያ ስልኩም የሚያነሳ የለም የተባልነውም ነገር የለም ስለዚህ በአጠቃላይ ፍቼ ተጓሎብናል እኛ በሚዲ አክሰስ ያለን በአለም አቀፍ ደረጃም የሚዲ አክሰስ ያለን ሰዎች እንደዚህ ከተቸገር ተራው ህዝብ ምን ሊሆን ይችላል የሚለው ነገር በጠቅላይ ሚኒስትሩ በኩል ያለንን መልእክት ማድረስ እንፈልጋለን እንዲደርስልን እንፈልጋለን ያው የገባነው ስምነት ተፈጻሚ መሆን አለበት ይህን ነው ለማስተላለፍ የሚፈልገው